በዛ ታዲያ ኢንተርቴንመንት ቲዩ እንግዶችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። ዛሬ ሁላችሁም የምታውቁት ታሪኩ ዲጂታ ጊናን ይዤላችሁ መጥቻለሁ። እንዲሁም አብራው የደቡብ ኦሞን ባህል በማስተዋወቅ እንዲሁም የራሷን ሙዚቃ ይዛ የመጣችታችን መስከረም አለች ስለራሳቸው በደንብ ይናገራሉ። ትንሽ ቆዩና ደግሞ ስለመጀመሪያ ስራቸው ነው ዛሬ የምናወራው። የመላው ዓለም ህዝብ ወይም ኢትዮጵያውያን ከሚያውቁት ስራ ወጣ እንልና እንዴት ተነሱ፣ እንዴት እዚህ ደረጃ ላይ ደረሱ፣ ስለራሳቸው እንዲሁም ወጣ ያሉ ጥያቄዎችን ይዤላችሁ ቀርብ ያለው አብረን እንቆይ። አልፋ ጉርንዴን ትመስላለህ እንደሱ ትሆናለህ ያለኝ ነበርና ሄልም ነበረው። ያው የሱል ወንድሜ ሌሊስ እናገረኝ ነበረው ተክሎ ነው ተክልም ደግሞ እዚህ የሆነ ቦታ ላይ በደንብ ተመስላለህ እና ያው ሙዚቃ የመጀመሪያ ይሄ ነው። ይሄንን ቆርጦ ነው ወደ ዲጂታልና ስቃይ ይወጣ ነበረው። ኖርማል ሙዚቃ ይሄ ነው። ዘበይ ዛሌ አንተ ማርሽ ክሊፕ ከመስራተ በፊት በዚህኛው ሙዚቃ ክሊፕ ነበር ዲጂታልና ይታየ ነበር። እንዴት ነው ለዛ ሊሆን ይችላል? አው በዲጂታልና ሙዚቃ ክሊፕ እንዲሰራ ያ የገፋፉኝ እንዱም ከዚህ ላይ ቆራርጦ የሰሩ ሰዎች ናቸው። በቃ ክሊፕ ይሰራለት ይወዱታል የሚለው ነገር አሳብኩና የሰው ልጅ ሐሳብ እንግዲህ ጥሩ ነገር አለና ይሄንን ይፈልጉት ይሄ ሰዎቹ አውቀውኛል። እንደገናም ደግሞ የዲጂታል ጊና ክሊፕ ሰዎች ስለፈለጉት ያስፈልጋቸዋል በማለት በመነሳሳት ነው ወደዚህ ወደ ዲጂታል ጊና ክሊፕ ሊገባቻልኩት። ለመጀመሪያ ለነገሮች ሁሉ ቅድሚያ ለሰራዎች የመጀመሪያ የሆነው አይታይተ ነው ያው ያስተዋወቀኝ ከዘታ ጋርም ነገር ግን ከዓለም ጋር ደግሞ ያስተዋወቀኝ ዲጂታል ጊና ነው። ዲጂታል ጊና ደግሞ ያው እንግዲህ የአንድነት ነገር ስለሆነ ነው የዓለም መነጋገሪያ የሆነው የዓለም ቋንቋ ስለሆነ ነው ወይም ደግሞ የዓለም ስብከት ስለሆነ ነው። አዳም ወንድም ያው ሁላችንም ከአዳም ነው የመጣ ነው። የአዳም ልጆች ነን፣ የአዳም ዘር ነን። አንተ ከዛ መጣህ፣ እኔ ከዚህ መጣሁ። በተለይ እኔ በጣም ደስ የሚለኝ አባባል ነው። ያው ግን ዋናነት አሁን ስናነሳ ከመጀመሪያ ዋናነሳስ የሃይሲአይሲን ስራ ስትሰራ እንዴት ነበረ? የነበሩ ቻሌንጆች ምን ይመስሉ ነበረ? አንደኛው ጥያቄ ነው። ሌላው ደግሞ ከሙዚቃው እኔም ጂንካን ወዳለው አቃታለሁ። ጂንካን እንግዳ ተቀባይ ምናምን ይያልክ በጣም ብዙ ስለ ጂንካ የምትናገራቸው ነገሮች አሉ። እና እስኪ ሁለቱን አንድ ላይ አይታይቲ ይሄ ሙዚቃ ስለ ዞኑ ላይ ያሉት ብሔረሰቦች 16 ብሔረሰቦች አሉ። እነሱን ነበር የጠራው። ስለነሱ ነበር ያው የሰዋዊ ሆኖ ነበር ሰራ ነበር እንጂ አሁን ደግሞ ዓለም ላይ አርኩት። ዓለም ላይ ሲሆን ደግሞ የዓለም ሲሆን ሰው ወደደ እና መጀመሪያ ይሄኛው የምናገረው አይታይቲ ስለ ሰው ልጅ ስለ አብሮነት ስለ አንድነት ስለ ፍቅር ከአንድ እንደወጣ ነው። እንደገና ምድርቱም ደግሞ ለምለም ናት። ሰው መጥቶ ውስጡ ከየት መጣ ማለት ይባል አገር ናት። ለማጋነን ሳይሆን ትታወቃለች። ምንም እስካሁን የትኛውም አገር ላይ የሆነ አንዳንድ ነገሮች የሚያሳዝኑ የሚያሳዝኑ ነገሮች ቢኖሩ በእሷ ውስጥ ግን የለም። በመነጋገር በመመካከር የሚፈታባት ሀገር ስለሆነ ለእሷ ይህንን በመስራት ለደቡሞ ዞን ጂንካ ደስ ይለኛል። መነሻ ጂንካ ናት። መነሻ አይታይቲ ነው። በጣም ይወዱታል። አይታይቲን ህዝቡ ይወደዋል። እንግዳ የማየ ጂንካ እንግዳ ተቀባይ እንግዳ አክባሪ የባለ ብዙ እናት ለዘላለም ሙሉ ባለ ብዙ እናት ለዘላለም ኑሪ ተፈጥሮ ያደለሽ ባትክሮትም ላይ የወንዝ ዳር ለምለም አረንጓዴ ነሽ በትልቁ ወንዝሽ ስምሽ ተሰይሞ ሁሉም ይጠሩሻል
ብላው ደቡ ቦሙ ከስራ መልስ ውጭ ወጥቼ አይዋለሁ ክሊፑን ስትልታት ቻለሁ። እንዴት ነበር እስኪ ስለዚህ ማለት ማታ ማታ ምናምን ስራ ላይ ቀን ስራ ውዬ ማታ ከፍቶች ምናምን ጫካ ጀሳግድ ስልክ ላይ ቁጭ ብያለሁ እና በራሴ ዝም ብዬ እንትልል ነበርና የት ጋር ሰርቼ እንዴት እንደቆምኩ ለምን እዚጋ ብቻ ባይዘይት ላይ ብቻ ቆሜ እንደቀረው ቢሞትም እንደው ትንሽም ቦን ወደፊት ልጆች ያለው የሚል ስሜት ነበረኝ። አጭር ሀሳብ ነው ነበረችኝና በዚህ ጊዜ አሁን ላይ በዲጂታልነት አውቆ ይሄኛው ጣፋብኝ ይሄኛውንም አሁን አልፎ ሰዎች ያዩት ነው እንደገና ሪሚክስ ያርገ እየሰራሁት ነው እና ግጥሙን ስለ ጂንካ ብቻ የነበረውን አሁን የታረኩት ወጣ አርገ ስለ ኢትዮጵያ አርጋለሁ። ይሄንን ሙዚቃ ማለት ይሄንን ነው በተለይ ወደ ዳሰነች አካባቢ ያለ መጀመሪያ ስራዎችን ይዛ መጣለች። እንዲሁም ራሷን ካስተዋወቀች በኋላ የማይዳሰሱ ቅርሶች ያሏት ሀገር ያለች ነበር ስታዜም የነበረው። ስለዛ ሙዚቃ ስለዛ ነገር ምን ይመስላል የሚለውን እስኪ ከሷ ተከታትለን እንመለስ። መስከረም አስራት እባላለሁ። ተወልጄ ያደኩት ያው ደቡብ ኦሞ ውስጥ ዳሰነች የምትባል ወረዳ ውስጥ ነው። የመጀመሪያ ስራዬ ከአይመዜ የሚል ስራ ነበርና ያው እንደመጀመሪያ ስራ እንደመሆኑ በጣም አሪፍ ነበረ። ወደዚህ አካባቢ ባይሰማም ያው አካባቢው ላይ በደንብ ተደምጦልኛል። ጥሩ ነበር። Let's go na na Let's go na faia faia ከአይመዜ ማለት ነው ወደኛ ያለን ነገር ተመልከቱ እንደማለት ነው። ያው በብዛት የተሰራው ዳሰነች ወረዳ ላይ 8 ጉሳዎች አሉ። በኢትዮጵያም በኩል በኬንያም በኩል ለህዝቡ ለማህበረሰቡ ትልቅ አስተዋጽኦ አድርጎ ያለፉት አባት ነበሩ። እዛ ላይ ሰምተህ ከሆነ አንዳንድ ነገር ስለሳቸው ተነስተዋልና ሎትኮር ይባላሉ። በእርግጥ እርሳቸው አሁን በህይወት የሉም፣ ግን ያው በቃ ያንን ነገር ዳሰን ድሚ የሚባል ስርዓት አለን። በጣም ትልቅ ስርዓት ያንን ነበርና በጣም ወደዋለሁ። ተሰምቷል ብያለሁ፣ ምክንያቱም እዛው አካባቢ ላይ ብቻ ነው የቀረው። ግን ከዘታ ጋር ይሰራሁት ምን ልሁን የሚለው ስራዬ እግዚአብሔር ይመስገን ጥሩ ነገሮችን አምጥቶልኛል። በጣም ማለት ሰዎች ያልተረዱልህ ነገር ሊኖር ይችላል። ስለዚህ በዚህ አጋጣሚ ይሄንን ነገርም ብትረዱልኝ ይሄ ነው የኔ ደካማ ጎን ብለህ የምትለው ነገር ምንድነው? ሰው እንዴት ሰው ማለት አንተ እንደዚህ እንትን በል አርቲስት ነህ እንደዚህ ከዚህ በኋላ መኪና ግዛ ከዚህ በኋላ እንደዚህ ተደብቀ ዝውር ምናምን ስለው አልወድም። ከሚትወደውና ከሚወደው ህዝብ ተደብቀ የምታመጣው ነገር አለ። ለዛ ነው በእግሩም ዞሮ ያው ሰው የሞለው ሰው የሚልበውን መልእክት ምክር ስማሰለ የሚባል ብቻ የሰው ምክር የሰማው ትንሽ ለመደበቅ ሞክራለሁ እንጂ ስትደበቅ ሰው ይወዳል። ይሄ ደግሞ የሚጠላይም ሊኖር ይችላል። የሚወደኝ ከሁሉም ያው ተደብቀ እንትን በል ስለሚባል ያ ያለመድኩት ባህሪ ነው። እኔ ከሰው መሀል ከሰው ጋር አብሮ ተካፊ የበላው ሰው ነኝ። ከሰዎች ጋር የሚኖር ሰው ነኝ። ራስን ሰውን ብቻ መሆን ነው የሚያውቅ ሰው ነኝ። ከዚህ ቀደም ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የመገናኘት እድል ገጥሞት ነበረ። በተገናኘበትም ሰዓት ብዙ ነገር ተጫውተዋል ይመስለኛል። እስኪ ዛሬ ደግሞ የዛን ሰዓት አብሬው ነበርኩኝ፣ ግን ይህን ነገር ማለት ያለብኝ ሳልለው ወጣው፣ ድጋሚ ባገኘው ኖሮ እንደዚህ እለው ነበረ ብለህ ምትለውን እስኪ አስታውቅ። እሱም ሰርፕራይዝ ነው ያደረጉት፣ እኔንም ሰርፕራይዝ ነው ያደረጉና አጋጣሚ ነው ያ እዛ ላይ የተገናኘ ነው። ለካስ እውነትም ስራዬን ፈጣሪ አይቶታል። ለራሱ ለክብሩ የመረጠው ሰው ጋር ካገናኘ ፈጣሪ እውነት ስራዬን መርጦታል ብዬ ነው ደስ ያለኝ። ሌላ እሱ ይሄን ነገር እንዲያደርግልኝ ይሄ ነገር በተናገርኩት የምለው ነገር አንድም የለም። እኔ ስለተናገርኩ አይደለም፣ አንተ ስለተናገርከኝ ወይም አንተ የጠየከኝን ከሚሰጥ አንተ አስቤ እኔ አስቤ የሰጠው ነገር ነው ለእኔ የሚያርከኝ። እሱ አስቦ የሰጠኝን ነገር
ይጠቅመዋል ብሎ ወይ አስቦ የተናገረልኝ ወይ አስቦ ያደረገልኝ ነገር ወይ ለሌላውም ሰው አስቦ የሚያደርገው ነገር ነው እንጂ እኔ ጠይቄ የሚያደርገው ነገር እኔ አልለመድኩም። በተፈጥሮዬ እንዲያን ነገር አላውቅም። ከሰው አስቦ እንዲሰጠኝ ዝም እላለሁ እንጂ አሁን ላይ ራሱ ስራዬ ላይ ጫና ይፈጠራል ይሄ ነው እና እንዲያን ስራ አለ ሲሉኝ እሺ ካልኩ በኋላ እንዴት እንክፈል ሲሉኝ አይ አስቤ ስጠኝ ነው የሚለው። አንተ ደስ ያለኝ ስጠኝ እንዳልጎዳ ምናምን። ይሄንን ደግሞ ሌላው ሰው የተረዳልኝ አለ ያልተረዳም አለ። እኔ በእርግጥ ሊነግድ ወይም ደግሞ እንዲህ ሰው የከፈለ ሊሰራ አይደለም አመጣሁት። ሙዚቃ ህይወቴ ነው ብዬም አልገመትኩም። ሙዚቃ ይወዳለሁ ይዘፍናለሁ፣ ግን ወደፊት እንደዚያ እንደርሳለሁ ብዬ ያው ተስፋው ሙዚቃ ወደፊት እንደሚሰራ ነበረኝ እንጂ እንደዚህ ይሆናል ብዬ አሳቡ አልነበረኝ። ታሪኩና መስከረም የተዋወቃችሁ እንዴት ተዋወቃችሁ? በተለያየ መድረክ በተደጋጋሚ ይታያሉ። እሷም የአሪ ብሔረሰብ የዳሰነች የሐመር ልብስ እየለበሰች አብራው መድረኩን ስታደምቅ እናቃታለን። ያው ቅድም እንዳለችን የተለያዩ የሙዚቃ ስራዎች ያሏት ልጅ ብትሆንም እንዴት ተገናኙ? በሙዚቃው ዓለም ውስጥ እንዴት አብረው ሊሰሩ ቻሉ የሚለውን እስኪ አንድ ላይ ከነሱ ጋር እንጫወታለን። አብራችሁ ነው መጀመሪያ የተገናኘነው እዛ የደቡብ ኦሞ ዞን 16 ብሔር ውስጥ የተወጣጣን ሙዚቀኞች ነበርንና እቅዱና አንስተን ስለ ኮቪድ መስራት እንዳለብን እቅድ አወጣውኝ እኔ አሰብኩኝና እንዲያን ነገር ሌላ ሚዲያዎች እየሰሩ ነው እኛም ለምን አንሰራም ብዬ አንዳንድ ልጆች ጋር ተነጋገርና የጂንካ ዩኒቨርሲቲ ጋይደን ፍቃድና ተለያዩ ገንዘብና ተለያዩ ማቴሪያሎች ድጋፍ እንድደረግ ጠይቀን ከዛ መስከረምም አዋሳ ነበረች። ያው የደቡብ ኦሞ አርቲስቶች እነማን ናቸው የሚለውን ነገር እኛ መስራት ስላለብን ተለቃቀመን አሰበን እቅዱን አወጣን። እኔ እቅዱን እጄን ተንካርኩ በኋላ ከዛ ተሰባሰበንና ያው ነገሩን ግብ አደረገ ነው። ኮሮናም ሰራን ሲንሰራ በዛን ሰዓት ነው ከሷ ጋር ተዋወቀ። የኮሮና ሙዚቃ እንደለሽ ብዙ ሆናችሁ ማለት ብዙ ሆነን መሰርተናል። እና መጀመሪያ ሙዚቀኛ ሆና እዛ ዋሳ አዲስ አበባም የተመላለሰች እስከ ኬንያ እየሰራች እንደነበረ መረጃው ስለነበረኝና ሙዚቃውም ጥሩ ስለነበረ መግባት ስላለባት ገባች። ያው ፍላጎቱ አላት እና ያንን ኮሮናም ሙዚቃ ስንሰራ አዲስ አበባ መጥተን ወደ ብዙ ልጆችንን አንድ ላይ ሰራን። ከዛም ያለ ያው ጥሩ ተሞክሮም ስላላት ያው አገሯን ለማስተዋወቅ ራሷንም ለማስተዋወቅ የሚጥር ሰው ስለሆነች አሁንም አጋጣሚ እዚህ ሲመጣም ያው ስራ ላይ ነው አገኘኋት። ከዛ ያው አገር ልጅነት ተገናኘን። እንዲህ ምን ስራ እንዴት ነው ብዙ ሰዎች ደግሞ አብራችሁ ብትሰሩ የተሻለ ይሆናል እናንተን እንደዚህ ያሙዳና ሳሮን እንደዚህ ወጥተው ሙዳም ጠፋ ሳሮንም ጠፋች፣ ስለዚህ እናንተ ደግሞ እንዳትጠፉ እንረዳችኋለን። እነ ጓደኛችን አይክፎ የሚባል የጂንካ ልጅ አለ። ያው ዳሰነች አካባቢ ተወላጅ ነው፣ የጂንካ ተወላጅ ነው፣ ዳሰነች አካባቢ ልጅ ነው እና ቤተሰቦቹ ምናምን እዛ ናቸው። ብዙ እየመከሩን ከእሷ ጋርም እንደንሰራ የእሷ ወንድሞችም አጎቶቿም አብራቸው ቢትሰሩ የሚል ነገር ሞራል እየሰጡን፣ ያው እሷም ስሜቱ የሙዚቃው ስሜት ውስጧ ስላለ ፍላጎቱም ያው መስራት ስላለባት ብቻም ሳይሆን ፍላጎቷም ስለሆነ ይሄን አሉ። ያው አሁን ላይ እንዲሰራ ስኖር የተደዋወለን እንዲንሄድ ምናምን የተባባለን የዞርን የሰራን ነው። እሷ ዳሰነች ብትሆንም ደቡብ ኦሞ ነው የምታስጠራው። እኔ አሪ ልጅ ቢሆንም ደቡብ ኦሞ ነው የሚያስጠራው። እና በአጠቃላይ ለአገራችንን ጥሩ ነገር ማድረግ ትላንት ሳሮንና ሙዳ እንደጠፉ እኛ ዛሬ ሳንጠፋ ወይም ደግሞ ቶሎ ብለን ለአገራችን የሆነ ነገር ሰርተን ለአገር የሚሆን ነገር አሰምተ አሁን እነዚያ ሰዎች ይታወሳሉ። ሚሶ ነጋያ
ስለዚህ ሳሮን አለችበት ሳሮን ተፈሪ አለች ሙዳሻዳ አለ እነዛ ሰዎች ዛሬ ላይ እዚህ ከተማውስ ባይገኙም ስራቸው አለ እኛም እንደዚህ እንስራ ከነሱ ይወሰዱ በወሰዱ ተመክሮ ያው እንደዚህ የዞረን ነው እየሰራን ነው አለ ነው ያው የመረዳን ፈጣሪ ነው ፈጣሪ አሁን ዞንን አንጠይቅም ወረዳን አንጠይቅም ሰው ስራ ባገኘን የዞረን እየሰራን ስለሆነ በዛ አጋጣሚ እሷም እንድትበረታ ትልቅ ድጋፍ ያስፈልጋል ካንዳ ካገሪ ወጣ ብለ የሆነ ሀገር ላይ ወይ የሆነ አካባቢ ላይ ስትቀይር ብዙ ነገሮች ይኖራሉ በዛ ያው እሷም እንደ ሴትነቷ አዋሳ ላይ ብዙ ጊዜ ቆይታለች በመስራት አሁን አዲስ አበባ ላይም ያው ጥሩ የሄደች ነው እየሰራች ነው አሁን በቅርቡ ደግሞ ያው እኔ ያለሁበት አንድ ስራ አብረን ስለ ኦሞ እና ስለ ሀገር ሀገር የሆነ ነገር ላይ ነው አሁን ከዚህ በፊት የምትሰራው እሷ ስለ ፍቅር ምናምን ምናምን ሊሆን ይችላል የእሷ ስሜት አሁን የእነ ስሜት ውስጥ እንድትገባ ነው ምንድን ነው ሀገራዊ የሆነ ነገር አሁን ስለ ፍቅር የኢትዮጵያ ዘፋኝ የተባሉት ሙሉ ኢትዮጵያ ላይ ዘፈን ሲከፈት የሁሉም ስለ ፍቅር ሰርተዋል ስለ ሀገርም ሰርተዋል እኛ ደግሞ ለየት ያለ ነገር ነው ማሰብ አለብን አነጋገርም ተራ የሆነ አነጋገር ብሎ የሚወስዱት ትልቅ ነው አሁን አንድ ባላገር የሚናገረው ትልቅ ቃል አለ ግን አንድ ከተማ ሰው የሚያወራውና አንድ ባላገር ቢያወራ ሰው የሚሰማው የከተማውን ሰው ነው የተቀላጠፈ ነው የተስተካከለ ስለሆነ ያ ባላገር አነጋገር ግን ጠቃሚ ቢሆንም ሰው አያገኘው ጠቃሚ አይደለም ብሎ ስለሚያባጭ በጭንቅላቱ ስለሚያስብ ለዛ እኛ አሁን ያሰብነው ምንድነው ወደ ሀገራችንን መለስ ያለን ያ የባህላችንን የሀገራችንን ባህል የየነ አከባቢ ሰዎች ምን ይመስላሉ ሰው ሲታረቅ እንደ ሰው ሲጣላ እንዴት ነው የሚያስታርቁ እነ ብዙ ጊዜ አሁን የመከርኳት ያለው ይሄ ነው ሰዎች ሲራቡ እንዴት ይረዳዳሉ ክረምት ሲመጣ ሰው እንዴት ይሆናል በጋ ሲመጣ ሰው እንዴት ይሆናል እንደዚህ አይነት ነገር ላይ ሲሰራ ትክክለኛ ነገር ነው የሚወጣው አሁን አርቲፊሻልን መስራት አልፈልግም የነጮችን ዳንስ ነጮች ይዳንሱበታል የራሳቸው ባህል ነው ጃማይካዎችም የራሳቸው ነው የራሳቸው ባህል ነው ጃማይካኛ ቻይናም ከሆነ የራሳቸው ባህል ነው እኛም ደግሞ የራሳችንን እንዘን አዎ ስለዚህ እዛ ውስጥ ነው ሆነ መዝፈን ካለብኝ ሆነ ማልቀስ ካለብኝ የነ ተመኩሮ ይሄን ነው ለሷ ያካፈልኩ ያለው በተገናኘን ሰዓት እንዲህ አይነት ነገር እንድትሰራ ነው ትሪትም ያረጋል መረዳዳውና ከዚህ በኋላ መስራት ምን ይችላል ምንድነው እውነተኛ የሆነ ነገር ላይ አርፈው የተነሳ ቃል እና ግጥም ነው መሆን አለበት እና እግዚአብሔር ያው ሰዎቹ የሚሰሩትን ነገር እኔ ሰራው ብሎ ነው የሚያስበው እኔ ደግሞ የሆነ ነገር ስሰራ እግዚአብሔር ሰራ ብዬ ነው የሚያስበው ስለዚህ አሁንም እኔ እጄ ሰራ በእኔ ላይ እግዚአብሔር ኃይል አርፎ ወይም ክብሩ አርፎ ከሰራው በኋላ እግዚአብሔር ሰራልኝ ብዬ ነው የሚያወጣው ይሄንንም አሁን ፕሮፌሰር ገብረን አመስግኘዋለሁ ዘታሪያን አመስግኘዋለሁ ግን ያንን እኔ ሰው ስለሆንኩ የሚታየው ነገር ነው የሚያመሰግንኩት ሳይታይ ለረዳኝን አላመሰግንኩትም እና እስከዚህ አደረሰኝ ደግሞ አንድ እሱ ብቻ ነው እኔ ብዙ ህይወት ታሪክ አለኝ ብዙ ነገር አለ ሰዎች አርገው ያላለፉትን እና አርግ ያሳለፍኩ ሰው ነኝ ያው ብዙ ነገሮችን ነካክቻለሁ እና ያው ኃይለ ጎዳና እንደሚባለው ከምስኪን ጎዳና ነው መጣሁኝ እና ያንን አልረሳም በጣም አርጌ ነው ማስታወስ የምችለው እና እሷም ለሌላው ተሞክሮ እንድትሆን የሚፈልገው ምንድን ነው አሁን የፍቅር ዘፈን አለው ካለች እና አልፈልግም እስኪ መስከረም የምትጨምሪው ሀሳብ ካለ ከዛ ውጪ ደግሞ ማለት እንዴት እንደተገናኛችሁ የምትጨምሪው ሀሳብ ካለ በጣም የብዙ ሰው ጥያቄ ነው እና አሁን ላይ አይደለም ትውቃችን ከጥንት ጀምሮ የነበረ ነው ማለት ያው በቃ የአንድ አካባቢ ልጆች ስትሆን ውህድ ይኖርሃል የመጀመሪያ ስራችን ነበረ? የመጀመሪያ ስራችን የኮቪድ ስራ ነበረ። አሁን ደግሞ በቅርቡ የሚለቀቅ አባይ የሚል የሰራ ነው ስራ አለ። እኔና እሱ ብቻ ሳይሆን እኔ ያለው ተስፋ ይታያል ሁለት የበነ ሰማይና ማሌ
ልጅ አለች ለአምስት ይሰራ ነው ስራ አለ እንደ እግዚአብሔር ፍቃድ ወጥርቡ ይወጣል እና ያ ሁለት ስራ ነው ያገናኘን ግን ከዛ በፊት እንተዋወቀለን ይበልጥ ደግሞ ያቀራረበን እነዚህ ሁለቱ ስራዎች ናቸው ጥቅ ያለ ነገር እንጠብቃለን አንዳንዴ የሰማነውም ጭምጭምታ ስላለ ነውና ምን እንጠብቅ ወደፊት ከች አሁን በርግጥ እየሰራው ያለውት ስራ አለ ከታሪጋ አንድ ስራ እየሰራን ነው እንደ እግዚአብሔር ፍቃድ አርፍ እየሄደልን ነው በቅርቡ እሱን ጠብቁ ብዬ ነው የምለው ሌላ ነገር የለኝም እና ታሪን በዚህ አጋጣሚ ላመሰግነው እወዳለሁ ያው እሱ መንገዶችን ከፍቷል እየረዳኝ ነው በጣም በብዙ ነገር ይሄን አርጓል አለልም እና አሪፍ ነገሮች አሉ ጥሩም ስራ ይዘንላችሁ እንደምንመጣ ከወዲሁ ለከታው በጣም ያው ተለመደ አይነት ነገር ነው እስቲ እንግዲህ እንደዚህ ነው ብሎ መናገር እንድትቀበል በተደጋጋሚ ለመግለጽ ሞክራል ባሳለፍካቸው የህይወት ተሞክሮች ውስጥ ብዙ ፈተናዎችን አልፋል እዚህ ደርሳል እዚህ ስትደርስ ደግሞ ያው ያገዙ ሰዎች ይኖራሉ ፈጣሪንም ማመስገን መልካም ነው እስኪ ባለው ሂደት ባመሰግናቸው ብለ በዛታሪያን ኢንተርቴይንመንት ዩቲዩብ ቻናል በሚተላለፈው ፕሮግራም ይሄንን አጋጣሚ በመጠቀም ምስጋና ማቅረብ የምትፈልጋቸው አካላት ካሉ እድሉን ደግሞ ላንተ ልስጥ ያው በዚህ አጋጣሚ ይሄን ክሊፕ መሰረልኝን ዘታሪያን በጣም አርጌ አመሰግናለሁ ወንድሜም ነው ለኔ የሚያስብ ልጅ ነበር በእውነት ስለኔ ሳያውቅ ስለኔ ክፉ የተባለ የቀረበኝ ልጅ ነውና የተረዳኝ ሰው ነው እዚህ ጋር እንደምደርስ ስለኝ የነበረ ሰው ነው በርግጥ የክፍለ የቦኖቦንደን ክሊፕ ሲሰራ ነው የተገናኘነው ሰሚናር ላይ እና ካሜራማን መሆኑን አላወቅኩም በወቅቱ በቃ እንዲዚ ተረሰው መስሎ ነው በእግሩ የዞር ጭቃውስ ምናምን ሲሰራ አየሁ ካሜራማን መሆኑን ከበኋላ እየተግባባን መጣ ለኔ ዛሬ እንደወንድም ሆኖ ነው እየጠቀመኝ ያለው እኔ በማላውቁ እየገባ መንገድ ያሳየኝ የሄደ ወንድም ስለሆነ በዚህ አጋጣሚ በጣም አርጌ አመሰግነዋለሁ ወንድማዊ የሚባለው ይሄ ነው ብሔር አይደለም እሱ ሰው ብቻ መሆኑ ሆኖ ነው ለኔ ይሄንን ያሰራልኝ እሱ ይሄንን ለምን ነው ያሰራልኝ በዚህ አጋጣሚ ፕሮፌሰር ገብሬ እንትሶን ከምንም በላይ የሚያመሰግኑ አሁንም የመጀመሪያው ሰው መጀመሪያ ረጂ ነው አባቴ ነው ለሰው ነው ይሄን ሰራውትና ይሄን ለሰው ጥሩ ነገር ሰርታልና በሚዲያ ይታይ ብሎ በራሱ ወጪ የሰራው ክሊፕ ነው በፕሮፌሰር ገብሬ እንትሶ ስለዚህ በጣም በዚህ አጋጣሚ አሁንም ሶዬን ለከማመስገን አሁንም አልሸሸውም ያው ነገም ይረዳኛል ባይረዳኝም ከዚህ በኋላ ማመስገንን አልተውም ትልቅ መንገድ ከፍቷል አዎ ስለዚህ አሁንም ይረዳኛል ብዬ ተስፋ አድርጌ ሊያመሰግነው አልጠብቅም ይረዳኝን እስከ መጨረሻው ያመሰግንኩ ቆያለሁ እስከ ለተሞት ወይም እስካለው ባደረስ ሰው ሲረዳ ስታመሰግኑ ደስ ይላል ምስጋና ነው የምትጠብቀው እና በዚህ አጋጣሚ በጣም ዘታሪያን ይሄንን ክሊፕ ሲሰራከኝ ነገር ታሪቡ ገንዘብ አልነበረኝም ገንዘቡን ያው በፕሮፌሰሩ እስከም እንዲበቃ አርጎ ያው ያለውን ሳንቲም አውጣው ነው ሰጠነና እስከ 40 ምንጭ ድረስ መጥቼ እንድሰራ ዘታሪያን ብዙ ነገር አጥቶኛል አሁንም ድረስ ከጎኔ ነው አለው እና በጣም አርገን ነው የሚያመሰግነው እግዚአብሔር ዘመኑን ይባርክልኝ ልጆቹንም ያሳድግልን ልጆቹንም እንደሱ ለሰው አዛኝ ሆኖ እንደዚህ ለሰው የሚጨነቅ ሰው ያርገልን ያሳድጋቸው ትዳሩን ልጆቹን ስራውን ሁሉንም ይባርክለት የሚለው ነገር የለኝም በጣም ትልቅ ሰው ነው ጓደኛዬ ነው ግን ጭንቅላቱ ትልቅ ነው ለሰው የሚያስብ ጭንቅላት ነው ትልቅ የሚባለው ሰው ልጅ ረጅም ወፍራም ስለሆነ አይደለም በአስተሳሰቡ ትንሽ ነው
ባስተሳሰቡ ትልቅ ሆነ ለነ ትልቅ ሰው የነነ እንደምሎ በቃ አሁን እኔ ሱፍ ለበሰ መኪናው ስቁጭ አለ በፍሌን ሄደ አይደለም ለነ ትልቁ ትልቅ ነው የሚገምተው ለሰው ጥሩ ያሰበ ሰው ነው ያ ሰው ነው ትልቅ ሆኖ ነው ለሰው አስቦ ነው ፈጣሪ የሞተው ከፈጣሪ ጋር ነው የሚያገናኘው ነው ደግም ሰራ ሰው የፈጣሪን ስራ ነው የሚሰራው የምድር ላይ ደግነቱ ነገ ያስጠድቀዋል። እኛም በአድማይ ተመልካቾቻችን ስም ታሬ ዲሽታጊናና መስኪ ኦሞን ከልብ እናመሰግናለን። ጊዜያቸውን ሰውተው በጣም ብዙ ስራ ጥለው ዛታሪያን ኢንተርቴይንመንት የዩቲዩብ ቻናል ላይ ኢንተርቪው ለመደረግ እዚህ ድረስ ለመጣችሁ እጅግ በጣም እናመሰግናለን። የዛሬው የወጋችን ድምቀት ነበሩ። በዚህ አጋጣሚ ታሬ አዋሳ ተከስቶ ነበር። በጣም የሚያምር ዝግጅት ነበረው። ክረምቱን ያማከለ የአዋሳን ህዝብ ወዝ አርጎ ነበር። በኬራውድ ኢንተርናሽናል ሆቴል ላይ እጅግ ያማረ ዝግጅት ነበር። ውድ አድማጭ ተመልካቾቻችን ይህ ቻናል ዛታሪያን ኢንተርቴይንመንት የዩቲዩብ ቻናል ይሰኛል። የተለያዩ የሙዚቃ ክሊፖችና ፊልሞችን እንሰራለን። ቻናላችንን ሰብስክራይብ፣ ላይክ፣ ኮሜንት በማድረግ ቤተሰብ እንሁን እንላለን። ለዛሬ ይዤላችሁ የቀረብኩት የማለዳ ወግ ፕሮግራማችን በዚህ ተጠናቋል። ፕሮግራማችንን ግን የምንዘጋው ታሬ ኬራውድ ኢንተርናሽናል ሆቴል ላይ ካቀረበው ዝግጅት ቀንጨብ አድርገን በማቅረብ ነው። በእያላችሁበት በድጋሚ ሰላም፣ ጤና፣ ፍቅር ይሁንላችሁ። ከታና ጋር አንቺና የዋ
ራሳችሁን እስኪ ሞቅ ባለ ሞራል ሳኪዳን ሸጡልን።